ሰላም ሰላም እንደምናላችሁ ዴል ስፖርት ቤተሰቦች እኛ በጣም ደህና ነን እና ሁን የተሰሙ አዳዲስ መረጃዎችን ይዤላችሁ መጥቻለሁ። የፓሪስ ኦሎምፒክ አሸናፊው ታምራት ቶላና ባለቤቱ ደራዲዳ ወደ አሜሪካ ጥሪ ቀርቦላቸዋል። ይህ የሚገርምና ደስ የሚል ታላቅ እድል ነው። እንኳን ደስ አለ ታሜ ብሉት። እኛ ዜናውን ይዘን እንመለሳለን። ኢትዮጵያን ከፍ ያደረገ ከፍ ይላልና ከወደ አሜሪካ በክብር ተጋብዟል። በዚህ ግብዣ ላይ ጥሩነሽ ዲባባን ጨምሮ ሰንበሬ ተፈሪ ያሉ እጅግ ተጠባቂ ነው። ድጋሜ ከኬንያውያን ጋር የምንፋጠጥበት ጉዳይም አለን። በዝርዝር መረጃውን እንነግራቸዋለን። ነገ ሐሙስ በርካታ ውድድሮች ይደረጋሉ። ዳይመንድ ሊግ ይጀምራል በስዊዘርላንድ። በዚህ ውድድር የሚሳተፉ ኢትዮጵያን ተለይተው ታውቋል። ስለ ውድድሩ ሰዓት፣ ስለምትመለከቱበት አማራጭ እና እነማን ኢትዮጵያን ይወክላሉ የሚለውን እንነግራቸዋለን። ይህ በእንዲህ እንዳለ በቅርቡ በፔሩ ለሚደረገው ከዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና አሸኛኘት እየተደረገለት ይገኛል። ከዚህ ውስጥ አንዷ ፓሪስ የተወከለችና ፓሪስ የተወዳደረች ሲሆን ለትልቅ ድልም እየተጠበቀች ነው። ሌሎች ውጭ መረጃዎችም ይዘናል። መነሻችንን ከታምራት ቶላ ታሜ እናደርጋለን። 2024 ኒውዮርክ ሲቲ ማራቶን በቅርቡ ይደረጋል። እዚህ ላይ እንግዲህ ጥሪ ከተደረገላቸውና በውድድሩ ከተጋበዙት ውስጥ አትሌት ታምራት ቶላና ባለቤቱ ደራዲዳ ይገኙበታል። የ24 ኒውዮርክ ሲቲ ማራቶን ተሳታፊ አትሌቶች ስም ዝርዝር ሲሆን በወንዶች ታምራት ቶላ እንዲሁ 2 ሰዓት ከ03 ከ36 ያለው ነው አዲሱ ጎበና። ሌላኛው በወንዶች 2 ከ05 ከ01 ያለው ነው። በኬንያ በኩል ሻሮን ሎክድ አለ 2 ከ22 ከ45 ያለው አትሌት ነው ማለት ነው። በነገራችን ላይ በሴቶች ደግሞ ጥሩነሽ ዲባባ 2017 56 አላት። ጥሩዬንም ከረጅም ጊዜ በኋላ ልናያት ነው እንግዲህ ማለት ነው። በፓሪስ በኒውዮርክ ሲቲ ማራቶን ሰንበር የተፈሪ 2019 21 አላት። ደራዲዳ እንዲሁ ደግሞ 2019 24 አላት። ቪቪያን ቺሮት ከኬንያ 2018 31 ሲኖራት፣ ሄለን ኦብሪ 2021 38 አላት። ኤደን ኬፕላጋት 2019 15 አላቸው። ይህን አስደናቂ ፉክክር ለማየት እንግዲህ ኒውዮርክ ማራቶን እያሟሟቀች ትገኛለች። እንግዲህ ታምራት ቶላ በማራቶን በአምስተርዳም 21 2:03 ከ39 ያለው፣ በፓሪስ 2:06 ከ26 ያለው አትሌት ነው። በፓሪስ ኦሎምፒክ የወርቅ በሪዮ ዴ ጄኔሮ የነሐስ ሜዳሊያ ሲያመጣ፣ በዓለም ሻምፒዮና በ22 በዩጅን የወርቅ በ2017 ለንደን የብር ማራቶን አምጥተዋል። በዓለም ግማሽ ማራቶን በ2016 በካርዲፍ እንዲሁ የብር ሜዳሊያ ሲያገኝ፣ በ2015 በዓለም ሀገር አቋራጭ ሻምፒዮና የወርቅ፣ በ2023 ኒውዮርክ ማራቶን የወርቅ፣ በ22 ቶኪዮ ማራቶን የነሐስ እንዲሁም በ23 ለንደን ማራቶን የነሐስ ሜዳሊያ አግኝተዋል። ባለቤቱ ደራዲዳ ደግሞ 27 ዓመቷ ላይ ነው የምትገኘው። ከዚህ በፊት ለኢትዮጵያ ጥሩ ውጤቶችን አስመዝግባለች። በ2019 ባራሁስ የብር ሜዳሊያ ማስመዝገብ ችላለች። በዓለም ሀገር አቋራጭ ሻምፒዮና በ2015 ጉያንግ እንዲሁ የብር ሜዳሊያ ስታገኝ፣ በአፍሪካ ጨዋታዎች በ2016 በደርባን 5000 ሜትር የነሐስ ሜዳሊያ፣ በ2019 በአፍሪካ ጨዋታዎች በራባት በ10000 ሜትር እንዲሁ የነሐስ ሜዳሊያ ባለቤት ስትሆን፣ በዱባይ ማራቶን ባለፈው ዓመት የወርቅ ሜዳሊያን ስታመጣ፣ የታምራት ቶላም ወንድም እንዲሁ አብዲሳ ቶላ ሌላ የወርቅ ሜዳሊያ ለኢትዮጵያ አስገኝቶ እንደነበር ይታወቃል። ድል ለማራቶን ተሳታፊዎቻችን እንላለን። ጥሩዬ ጥሩነሽ ዲባባ ከረጅም በኋላ ስትመለስ በኦሎምፒክ ጨዋታዎች 3 የወርቅና 3 የብር፣ በዓለም ሻምፒዮና 5 ወርቅና 1 ብር፣ በወርልድ ክሮስ ካንትሪ ወይም በዓለም ሀገር አቋራጭ ሻምፒዮና 4 ብርና 4 ወርቅና 2 ብር፣ በአፍሪካ ሻምፒዮንሽፕ ደግሞ 2 ወርቅና 1 ብር ያላት ድንቅ አትሌት ነች። ጥሩዬ በ2008 በኦሎምፒክ በቤጂንግ በ10000ና በ5000 የድርብ ወርቅ ባለቤት ነች። እንዲሁ በ2012 በለንደን ኦሎምፒክ የወርቅ ሜዳሊያ ባለቤት ስትሆን፣ በ2004 አቴንስ በ5000 ሜትር የነሐስ ሜዳሊያ፣ በ2012 ለንደን በ5000 ሜትር የነሐስ ሜዳሊያ ባለቤት ነች። ጥሩዬ በ2016 ሪዮ ዴ ጄኔሮ በ10000 ሜትር የነሐስ ሜዳሊያ ባለቤት ነች። እንዲሁም ማራቶንና እንዲህ ሌሎች ውድድሮችን በወርልድ ሻምፒዮንሽፕ በ2013 ፓሪስ በ5000 ሜትር የወርቅ፣ በ2005 በሄልሲንኪ የወርቅ፣ በ2005 በሄልሲንኪ 10000 ሜትር የወርቅ፣ በ2007 በኦሳካ 10000 ሜትር የወርቅ፣
በ2013 ሞስኮ በ10000 ሜትር ይወርቅ፣ በ2017 ለንደን በ10000 ሜትር የብር ሜዳሊያ አግኝታለች። የጥሩየን ዲሎሽ ዘርዝሮ መጨረስ ይከብዳል። በ2003 በሉዛን ይወርቅ፣ በ2005 በሴንት ግሊሜር የወርቅ ሜዳሊያ ባለቤት ነች። በአገር አቋራጭ ሻምፒዮና ማለት ነው። በ2006 በፎኮካ፣ በ2008 በኤደንብራ የወርቅ ሜዳሊያ ባለቤት ስትሆን፣ በ2002 ደብሊን፣ በ2004 በብራሰልስ፣ በ2007 በሞምባሳ እንዲሁ የብር ሜዳሊያ ባለቤት ነች። በአፍሪካ ጨዋታዎችም የደመቀ ስም አላት። በአፍሪካ ሻምፒዮንሽፕ በ2008 አድ ሀገሯ ላይ አዲስ አበባ 10000 ሜትር የወርቅ ሜዳሊያ ባለቤት ስትሆን፣ 2010 ናይሮቢ 10000 ሜትር የወርቅ ሜዳሊያ ባለቤት ነች። በ2016 በባምቡዝ በ5000 ሜትር ብር ማምጣት የቻለች ነች። ፊቷን ከቅርብ ጊዜ ወዲህ ወደ ማራቶን ያዞሮቹ ጥሩዬ የ2017 ቺካጎ የወርቅ ሜዳሊያ ባለቤት ነች። በ2017 ለንደን የብር፣ በ2014 ለንደን የነሐስ፣ በ2018 እንዲሁ በበርሊን የነሐስ ሜዳሊያ ባለቤት ነች። ይቺ አትሌት እንግዲህ አሁን በዚህ በኒውዮርክ ሲቲ ማራቶን ከሚጠበቁት አንዷ ነች። ሌላኛዋ ጀግኗ ሰንበሬ ተፈሪ 1500 ሜትርን 4:01:06 በዶሃ 2015፣ በ3000 ሜትርን 8:32:49 በኦስትራቫ 2015፣ 5000 ሜትርን በ14:15:24 በሄንግሎ 2021፣ 10000 ሜትርን 30:40:59 በሄንግሎ 2016 በመግባት ድንቅ የሚባል ሰዓትን ማስመዝገብ ችላለች። 5 ኪሎ ሜትርን 14:29 በመግባት የዓለም ሪከርድን መስበር ችላለች። በ10 ኪሎ ሜትር 30:38 በቴልበርግ 2017 ገብታለች። ሰንበሬ ተፈሪ በፖርትማውዝ በ2016 52:51 በግማሽ ማራቶን 1:05:32 ቫላንሺያ 2019 ማራቶንን ደግሞ 2:24:11 ዱባይ 2018 የገባች ድንቅ አትሌት ነች። በዓለም ሻምፒዮና በ2015 ቤጂንግ በ5000 ሜትር ብር አንጥታለች። በአፍሪካ ደግሞ የአፍሪካ የኮንቲነንታል ካፕ በ2018 በኦስትራቫ 3000 ሜትር የብር፣ 2012 ከዓለም በታች ሻምፒዮና ባርሴሎና የነሐስ ሜዳሊያ ባለቤት ነች። በ2015 በጉያንግ እንዲሁ የአንድ የወርቅና አንድ የብር ሜዳሊያ ማምጣት የቻለችው ሰንበሬ ተፈሪ በኒውዮርክ ሲቲ ማራቶን ትጠበቃለች። ድል ለኢትዮጵያን አትሌቶች እንዲሆን እንመኛለን። ድል እንዲቀናቸው እንመኛለን። ሁሉም ኢትዮጵያ ሰንደቅ ዓላማ ከፍ እንዲል ምኞታችን ነው። ወደ ሌላ መረጃ እንለፍ። ነገ ሐሙስ ውድድር ይጀምራል። ከፓሪስ መልስ ኢትዮጵያውያን በርካታ ውድድሮችን ማድረግ ጀምረዋል ማለት ነው። ከዚህ ውስጥ አንዱ የፊታችን ሐሙስ በስዊዘርላንድ ሉዝን ይደረጋል። ከፓሪስ ዳይመንድ ሊጉ ከፓሪስ መልስ ኢትዮጵያውያን አትሌቶችም በዚህ ውድድር ይሳተፋሉ። በ3000 ሜትር የሴቶች ቀጥታ ውድድር ኢትዮጵያውያኑ ድርቤ ወልተጅ፣ ፍሬዊኒ ኃይሉ፣ እጅጋየሁ ታዬና መዲና ይሳል አሸናፊነት ከፍተኛ ግምት ተሰጥቷቸዋል። ኬንያውያኑ ማርጋሬት አኪዶርና ጃክሊን ፔቼንጎኖ ብርቱ ተፎካካሪዎች እንደሚሆኑ እየተጠበቀ ነው። አውስትራሊያዊቷ ሳራ ቢሊንግስ፣ ስፔናዊቷ ማርታ ጋርሻና አሜሪካዊቷ ኤሌክስ ክራኒዊ ከሌሎች አትሌቶች ጋር የውድድሩ አካል ናቸው። ዳይመንድ ሊጉ ቀደም ብሎ የሚጀምር ሲሆን ይህኛው ውድድር ግን ምሽት 3:52 ላይ በእኛ አቆጣጠር የሚደረግ ነው። በዚህ ውድድር ውስጥ ፍሬዊኒ ኃይሉ ብቻ በነበረው ዝግብና ከፌዴሬሽኑ ጋር በነበረ ጭቅጭቅ በፓሪስ ያልተሳተፈች ሲሆን ሌሎች ግን በፓሪስ ኦሎምፒክ ተሳትፎ እንደነበረ የምናስታውሰው ጉዳይ ነው። ሁሉም ማለት ነው። ከዚህ በፊት እንግዲህ ይህ በአትሌት ድርቤ ወልተጂ በ1500 ሜትር ከጉዳፍ ጋር ተወዳድረ ውጤት እንዳልመጣ የሚታወቅ ጉዳይ እንደነበረ፣ ከዛ በዘለለም በ5000 ሜትሮች ውስጥ እንዲሁም መዲና ይሳና እጅጋየሁ ታዬ ተካፍለው ነበር ጉዳፍ ጸጋን ጨምሮ። በ5000 ሜትር ሴቶች ቢያትሪስ ቺቤቴ ወርቅ ሜዳ ሊሆን እንዳሸነፈች እናስታውሳለን። ቢያትሪስ ቺቤት አንደኛ፣ ፋያስ ኪፕዮጎን ሁለተኛ፣ ሴፈን ሀሰን ሶስተኛ ሆኖ በጨረሱበት በዛ ውድድር ነገ ኢትዮጵያን የሚወክሉት እጅጋየሁ ታዬ ስድስተኛ፣ መዲና ይሳ ሰባተኛ ነበር የጨረሱት። ጉዳፍም እንዲሁ ዘጠነኛ ሆና መጨረሷን የምናስታውሰው ጉዳይ ነው። እነዚህ አትሌቶች እንግዲህ ነገ ሐሙስ ውድድራቸውን ያደርጋሉ። ፍሬዌኒ ኃይሉም በኦሎምፒኩ ላይ ደርሶብኛል ባለችው ጭቅጭቅ ወደ ሚዲያ ወጥታ በርካታ መነጋገሪያ ሆና እንደነበር ይታወቃል። አሁን ግን በዚህ ውድድር ናሸብርና ደራርቱ የመወሰን መብት የላቸውምና
በነጻነት ለውድድር ወደ ስዊዘርላንድ ማቅናቷ ተሰምቷል። ወደ ሌላ መረጃ አለፍን። በቅርቡ ዓለም አቀፍ ውድድር ላይ የሚካሄዱ የኢትዮጵያ አትሌቶች ሽኝት እየተደረገላቸው ነው። እንደ አውሮፓውያን አቆጣጠር ከኦገስት 27 እስከ 30 በፔሩ ሊማ ይካሄዳል 20ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና። ኢትዮጵያን በመወከል ለመወዳደር የኢትዮጵያ አትሌቲክስ ስልጣን ቡድን ዝግጅታቸውን ሲያደርጉ ቆይተው አጠናቀዋል። በተለያየ ደረጃ ሽኝት እየተደረገላቸው ነው። ዛሬም ሐሙስ ነሐሴ 16 2016 ዓመተ ምህረት መገናኛ በሚገኘው በቬልቪ ሆቴል የሽኝት መርሃ ግብር ይካሄድላቸዋል። ሁሉም የስፖርት ሚዲያ አካላት ተገኝተው እንዲዘግቡት ጥሪ ቀርቧል ማለት ነው። እነዚህን አትሌቶች ማበረታታት የቀጣይ የኢትዮጵያን አትሌቲክስ ማበረታታት ነው እየተባለ ነው። ስለዚህ ድሉ ያላችሁ መሄድ ትችላላችሁ። በዚህ ውድድር ከፍተኛ ግምት የሰጣት የዓለም አትሌቲክስ ወይም ወርልድ አትሌቲክስ ገጸ ድር ኢትዮጵያዊቷን ሲምቦ አለማየሁ ነው። ሲምቦ አለማየሁ በ22 የዓለም ከ20 ዓመት በታች ሻምፒዮና ላይ የወርቅ ሜዳሊያ ማምጣቷን አስታውሷል። በፓሪስ የነበራትንም ተሳትፎ በማንሳት በመሰናክል ውድድር ላይ በ3000 ሜትር መሰናክል ኦገስት 27 ላይ ምናልባትም በሴቶች ወርቅ ሜዳሊያ ያመጡ ከሚችሉ ሰዎች ውስጥ አንዷ ነች ሲል ስሟን ጠቅሷታል። መልካም እድል እንዲቀናው እንመኛለን የኢትዮጵያ ቡድን። እስኪ ወደ ውጭ ስፖርታዊ መረጃዎችን እንለፍ። ፊል ፎደን የአመቱ ምርጥ ተጫዋች ተብሏል። የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር PFA የእንግሊዝ ፕሪሚየር ሊግ ተጫዋቾች የአመቱ ምርጥ ተጫዋች ዝርዝርን ይፋ አድርጓል። በዚህ መሰረት እንግሊዝ የማንቸስተር ሲቲ የፊት መስመር ተጫዋች ፊል ፎደን የተጫዋቾች የአመቱ ምርጥ ተጫዋች በመሆን መመረጥ ችሏል። ጥሩ የውድድር አመት ማሳለፍ የቻለው ፊል ፎደን የእንግሊዝ ፕሪሚየር ሊግ የአመቱ ምርጥ ተጫዋች በመሆን መመረጡ የሚታወስ ጉዳይ ነው። ከዛ በዘለለ ደግሞ ሌሎች መረጃዎች አሉ። የአመቱ ምርጥ ወጣት ተጫዋችም ታውቋል። የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር የእንግሊዝ ፕሪሚየር ሊግ የተጫዋቾች የአመቱ ምርጥ ወጣት ተጫዋችን ይፋ አድርጓል። በዚህ መሰረት እንግሊዛዊ ቼልሲ የፊት መስመር ተጫዋች ኮል ፓልመር የምርጥ ወጣት ተጫዋች በመሆን በአብላጫ ድምጽ መመረጥ ችሏል። ኮል ፓልመር ባለፈው አመት ለቼልሲ 22 ግቦችን ሲያስቆጥር 11 አመቻችቶ ማቀበል ችሏል። ፓልመር በአመቱ ውስጥ የፕሪሚየር ሊግ የአመቱ ወጣት ተጫዋች እንዲሁም የፒኤፍኤ ደጋፊዎች የአመቱ ምርጥ ተጫዋች ተብሎ መመረጡ የሚታወስ ነው። ዛዊ ተጫዋች ኮነር ጋለገር ወደ አትሌቲኮ ማድሪድ የሚያደርገውን ዝውውር ለማጠናቀቅ ዛሬ ምሽት ወደ ስፔን እንደሚያቀና ተሰምቷል። የምዕራብ ለንደኑ ክለብ ቼልሲ ተጫዋቹን በ42 ሚሊዮን ዩሮ ለመሸጥ ከአትሌቲኮ ማድሪድ ጋር ከስምምነት መድረሳቸው ተገልጿል። ተጫዋቹ በግል ጥቅማጥቅም ዙሪያ ከአትሌቲኮ ማድሪድ ጋር ቀደም ብሎ ስምምነት ላይ መድረሱ የሚታወቅ ጉዳይ ነው። ፖርቹጋላዊ ፊት መስመር ተጫዋች ጃው ፊሊክስ በበኩሉ ከአትሌቲኮ ማድሪድ የሕክምና ምርመራውን አድርጎ ቼልሲን ለመቀላቀል ለንደን እንደሚገኝ ዘገባዎች አመላክተዋል። ሰማያዊዎቹ ጃው ፊሊክስን 50 ሚሊዮን ዩሮ በማውጣት በስድስት ዓመት ኮንትራት እንደሚያስፈርሙት እየተጠበቀ ነው። የአውሮፓ ውድድር ተጋጣሚዎች መቼ ይታወቃሉ የሚለው ሌላኛው ጉዳያችን ነው። ምናልባትም የመጨረሻችን ነው። በዚህ ዓመት አዳዲስ አቀራረብ የሚመጡት የአውሮፓ ሻምፒየንስ ሊግ፣ የአውሮፓ ሊግ እና ኮንፈረንስ ሊግ ውድድሮች እጣ ማውጣት ቀጣይ ሳምንት ሐሙስ እንደሚካሄድ ይፋ ሆኗል። እጣ ማውጣት ስነ ስርዓቱ ከዚህ በፊት እንደነበረው በእጅ ሳይሆን ለዚህ ዓላማ በተዘጋጀ ሶፍትዌር እንደሚደረግ ተገልጿል። ሶፍትዌሩ በተጨማሪም ክለቦች የትኛውን ጨዋታ ከሜዳቸው ውጭና የትኛውን ጨዋታ በሜዳቸው እንደሚያደርጉ ይመርጣል ተብሏል። በአዲሱ የአውሮፓ ሻምፒየንስ ሊግ አቀራረብ መሰረት ክለቦች በመጀመሪያ ስምንት የተለያዩ ክለቦች እንደሚገጥሙ ሲገለጽ አራቱን በሜዳቸው እንዲሁም አራቱን ከሜዳቸው ውጭ ያደርጋሉ። የሻምፒየንስ ሊጉ አዲስ አቀራረብ ምን ይመስላል የሚለው ደግሞ 36 ክለቦች በሊግ አይነት አቀራረብ ይወዳደራሉ። ብዙ ነጥብ የሰበሰቡ ስምንት ቡድኖች ጥሎ ማለፉን ይቀላቅላሉ። በደረጃው መሰረት 16 ክለቦች ደግሞ የደርሶ መልስ ጨዋታ አድርገው ያሸነፈው ጥሎ ማለፉን ይቀላቅላል። በጥሎ ማለፉ የተሸነፉ ስምንት ቡድኖች ዩሮፓ ሊግ ሲቀላቀሉ ከ25 በኋላ ያሉት ከውድድሩ እንደሚሰናበቱ መረጃዎች ያሳያሉ። አንቶኒ የቀረበበት ክስ መዘጋቱ ተገልጿል። የማንቸስተር ዩናይትድ የፊት መስመር ተጫዋች አንቶኒ ፍቅረኛው ላይ አካላዊ ጥቃት አድርሷል በሚል በሀገሩ ብራዚል ተከፍቶበት የነበረው ክስ መዘጋቱ ተገልጿል። የሳው ፖሎ ፖሊስ በአንቶኒ ላይ ከፍቶት የነበረውን የአካላዊ ጥቃት ምርመራ ክስ ሳይመሰርት መዝጋቱን የብራዚሉ ግሎብ በዘገባው አስነብቧል። ፖሊስ ተጫዋቹ ላይ ሊመሰርት የነበረው አካላዊ ጥቃት የማድረስ ክስ በቂ ማስረጃ ባለመገኘቱ መዘጋቱ ተነግሯል። አንቶኒ በዚህ ጉዳይ ላይ እንግሊዝ ውስጥ በማንቸስተር ፖሊስ እየተካሄደበት የሚገኘው ምርመራ አሁንም በመካሄድ ላይ መሆኑ ተገልጿል። ክቡራትና ክቡራን ሁሉ ስፖርት ቤተሰቦች ለአሁን ያስኮላችሁ መረጃዎች እነዚህን ይመስሉ ነበር። ያሁን ማበቃው መልካም ጊዜ ቻዎች።